በኦሮሚያ ክልል የወለጋ ዞኖች የሚደርሰው ማንነት ተኮር ጥቃት ዘላቂ እልባት አለማግኘቱን የአካባቢው ነዋሪዎች በመግለጽ ላይ ናቸው። ለዚህ ማንነት ተኮር ጥቃት ከጊዜያት በፊት ተከሳሽ ሆኖ የሚቀርበው በሽብርተኛ ድርጅትነት የተፈረጀው ኦነግ ሸኔ ቢሆንም ከቅርብ ጊዜ ወዲህ ግን ጽንፈኛ የተባሉ ፋኖዎችን ተሳታፊ መሆናቸው የኦሮሚያ ክልል ይገልጻል። በእርግጥ እነዚህ ፋኖ በሚል የተበየኑት ሰዎች ይህ መጠሪያ እንደማይወክላቸው በመጥቀስ ይሞግታሉ። ራሳቸውን ለመከላከል ጥረት ለማድረግ ከመሞከር ውጪ ፋኖ የተባለ ታጣቂ ኦሮሚያ ክልል እንዳልገባ ያነሳል። ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈለጉ የምስራቅ ወለጋ ዞን ኪረም ወረዳ ነዋሪ ላሸም እንደነገሯት የመንግስት የጸጥታ ኃይሎች ከሚቃጣባቸው ተደጋጋሚ ጥቃት ሊጠብቃቸው ስላልቻለ ራሳቸውን በቻሉት አቅም ሁሉ እየተከላከሉ ነው ብለዋል። ይርማለው በበፊት ላይ ሴቱን መስአኑን እየተገደለ ከዛሬ ከነገ መንግስት ይደርሳል ብሎ አማራው በሽሽት ላይ ነበር። በአሁኑ ሰዓት ግን የመንግስት አካል የሚደርስ ስለሌለ የአካባቢ ተወላጆች አሁን አልሞት ባይተጋደ የአካባቢ ተወላጆች እኔ እስከማውቀው አንድ ሰው የሌላ አካባቢ ሰው አይቻልም ባይኝ አንድ ሰው የሌላ አካባቢ ሰው አይቻልም። የአካባቢ ሰው አልሞት ባይተጋደ ከዛሬ ከነገ መንግስት ይደርሳል ተብሎ ሲሽሽ አሁን ደግሞ ሁኔታዎች ሲከቱ በሞት ያልቀረ መፈናቀል አልቀረ ለምን ተከላከልን እንኳን አንወጥም እሺ ማልተውንም ግን ራሱን የመከላከል ስራላይ ነው ያለው። የመንግስት ኃይል ስለሆነ በተኛ በኩል ያለው ያው የአንድ ቀበሌ አጠቃላይ ሙሉ ኦሮሚያን ኃይል መከላከል አይችልም። ምንም እንኳን ነዋሪው ይህን ቢሉም የምስራቅ ወለጋ ዞን ምክትል አስተዳዳሪ ጽንፈኛ ሲሉ የጠሯቸው የአማራ ኃይሎች በኦሮሚያ ልዩ ኃይል ላይ ጥቃት ፈጽመዋል ሲሉ ከሰዋል። ኪረም ወረዳ አንገርጉጭን ከተማ አካባቢ እና አንዱ ሌሎች የሚባል ሶስት ቦታ ላይ ችግር ተፈጥሮ ነበር። ችግሩ መነሻው የጸጥታ አካላት ተንቀሳቅሶ ስታስራን ሲሰሩ ነበር። ስታስራን እያስጠብቁ እየተንቀሳቀሱ ስራ እያሉ እየታጠቁ የአማራ ጽንፈኛ ኃይሎች አሉ። ሮም ችግር ተፈጥሮ ነበር። ትናንሽ ችግሮች ግጭቶች ሲፈጠሩ ነበር። ታጥቆ የማይታዘዙ መሳሪያ የታጠቁ እንደሽፍታ እየተደራጁና መኪናም ሲንቀሳቀስ የሚመጡ ሽፍሮችን መጥቶ የሚገሉ እና የሚዘርፉ በሽፍታ ደረጃ የተደራጁ ነበሩ። ይቾ የሚባል ተራራ አካባቢ እና በተለያየ ቦታ ይከሰት ነበር። ይህነቱም የጸጥታ ችግርና ሌላ ሁሉ የገበላነትን ለማስከበር የጸጥታዎች ሲንቀሳቀስ ከሳምንት በፊት ወረዳ አካባቢ የጸጥታ ላይ በመተኮስ ያችግር በመፍጠር ሰላማዊ ዜጎች ላይ ጉዳት ደርሶ ነበር። የወረዳው ነዋሪ ከሚደርስባቸው ጥቃት በተጨማሪ ብሔራቸው የተለየ ከፍተኛ ዝርፊያ የተፈጸመባቸው መሆኑን ይጠቅሳሉ። በአሁኑ ሰዓት ተፈናቅለን ህዝብና በተሸሽተን የምንኖረው በአሁኑ ሰዓት ኪረሙ ወረዳ ውስጥ ከተማ ውስጥ ማንም አማራ አንድም አማራ የለም እና በአሁኑ ሰዓት ሌሎች ንብረቶችን ጨርሰው የአማራዎችን መጋዘን በመስበር መጋዘን ኃይሎችን ጭነው ወደ ሚዲያ ሲያሰባስቡ ቆይተው ትላንትና ማታ ይዘው ጉድን ከተማ ነው ያደሩት እና በአሁኑ ሰዓት ከጉድን ወደ ነቀምት ሊንቀሳቀሱ ነው የሚባል ኢንፎርሜሽን ስላለ 79 ሲኖ መኪና በአራስር ጎማ 79 መኪና በአሁኑ ሰዓት የምትለያቸው ጉድን ከተማ ውስጥ እስካሁኑ ሰዓት አለ። በአሁኑ ሰዓት የጉድን ከተማ የነበሩ ኦሮሞዎችም አብሮ ከመኪኖች ጋር ለመውጣት የተለያየ ሻንጣ ምናምን እየገዛዙ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በስድስተኛው የህዝብ እንደራሴዎች ምክር ቤት ሁለተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤ ከአባላቱ በኩል በንጹሃን ላይ እየደረሰ ስላለው ጥቃት ተጠይቀው በሰጡት ምላሽ እየተከናወነ ነው ያሉትን ተግባር አመርቂ ውጤት እንዳላመጣ መጥቀሳቸው ይታወሳል። እና መንግስት ሰላም ማስከበር ግዴታው ነው። ሰው በኃይል ከመጣበት በክላሽ ከመጣበት ከክላሽ ባሻገር ለመወያየት ዝግጁ ከሆነ ግን በራችን ሁሌም ክፍት ነው። በንግግር በውይይት ሰው ህግ እስካከበረ ድረስ ችግር የለብንም። ህግ ሳያከብር ግን ሰው እየገደሉ ንጹሃን እየገደሉ አርሶ አደር እየገደሉ እንደ መብት ማየት ግን የሚፈቀድ አይደለም። ይሄን መንግስት ሰፊ ስራ እየሰራ ይገኛል። በተባለው ልክ ውጤቱ አመርቂ ባይሆንም ስራው ቀላል አልነበረም። አሁን ተጠናክሮ ይቀጥላል። ቀደም ሲል የአይን ምስክርነታቸውን የሰጡ የአካባቢው ነዋሪዎች እንደሚሉት ተፈናቅለው በሚገኙበት ስፍራ ሰብአዊ ረዴት እየደረሳቸው እንዳልሆነ ጠቅሰዋል። ምክትል አስተዳዳሪውም ይህንን ይጋሩታል። ለአማራ ተደራሽ የሚችል ነገር የለም። ለምን ታሽፎበት በመንግስት መዋቅር ስለሆነ መንግስት መዋቅር ስለሆነ የመፈናቀሉ እየተሰራ ያለው የመሀል የኦሮሚያ ክልል መንግስት ብቻ አይመስልም። ይቻ ያለበት የአማራ ክልል መንግስት ራሱ ቅድሚያ
ሁኔታዎችን ከአማራ መንግስት ጋር አሱ ተግባብቶ አዘጋጅቶ ይመስላል አሁን ዛሬ ህዝቡ እየተፈጨው ያለው። የአማራ ክልል መንግስት ምንም መናገር እንዳይችል የሚፈናቀሉ ሰዎችን ምንም ድጋፍ እንዳያደርግላቸው ታስቦበት ፕሮግራም መንግስት ደረጃ ታስቦበት እየተሰራ ያለ ነው ይመስላል። አማራ ክልል መንግስት ላይ አሱ ከመቆየቱ ሰዎች እየሆኑ ያለ ሁኔታ ስታየው ፌዴራል መንግስት ደረጃ ኦሮሚያ ክልል ብቻ አይመስልም። የፌዴራል መንግስቱ ከአማራ ክልል መንግስት ከኦሮሚያ ክልል መንግስት ጋር ተግባብቶ እየሰራ ያለ ስራ ነው የሚመስለው። ዳታማ ትራብላይ ትራታለ እስካሁን ድረስ የቀረበ ፌደራል መንግስት መመረቀቷ ጋር የቀረበ እርዳታ የለም። ይህ አካባቢ ከዚህ በፊት የመጣና ማጋዚን ውስጥ የነበረች ትንሽ ይል ነበረች እሱንና ከቀይ መስቀልና ደመለከተው እንጂው ካለብያን ተናጋግሬ የተወሰኑ ወደዛ ለማለት ሞክረናል እንጂ በቂ አይደለም። አሰላዱ ምግብ እየቀረበ ነው ማለት አይቻልም። ይህ አልፎ አልፎ ጸጥታ ችግርም ስላለ እንደ ልቡ እየመጣ አይደለም። እዚህ ላይ ትኩረት ተደርጎ ለወደፊት እንዲሰራና እርግጥሩ ነው ገንጆም መመለከተው መንግስት አካላትን እንግረዱንና ህዝቡን ይደርስ አሁንም ጥሩ ያናቀርባል። አሻም ታህሳስ 4 ቀን 2015 ዓመተ ምህረት ባጠናቀረችው ዘገባ የአደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ዳይሬክተር ለ30000 ሰዎች የሚሆን የምግብ ሰብአዊ መብት እርዳታ ነቀምት ድረስ የማጓጓዙ ስራ እንደተሰራ ገልጸዋል። ከነቀምት በኋላ ያለውን ተረክቦ የማከፋፈሉ ድርሻ ደግሞ የክልሉ መሆኑን መግለጻቸው ይታወሳል። አሻም የኮሚሽኑ ምላሽ መነሻ በማድረግ የኦሮሚያ ክልል የመንግስት ኮሙኒኬሽን ጽፈት ቤትን ለማነጋገር ያደረገችው ሙከራ አልተሳካላትም። ምላሽ ለመስጠት ፈቃደኛ በሆኑበት አፍታ ግን የምናስተናግድ ይሆናል።